ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ እየመጣቻለሁ። የዛሬ ቪዲዮ የሚሆነው እንደዚህ ቆንጆ ሆኖ የተፈተፈተ የተልባ ፍትፍት ይዤላችሁ ነው የመጣሁት። ተወዱታላችሁ እየተስፋ አደርጋለሁ። አሁን ወደ አሰራሩ ተመልካቾቼ፣ እዚህ ጋር ጥሬ ተልባ አለ። እሱን በመጥበሻ ላይ አርጌ አምሰዋለሁ። ራሴ ነኝ የማዘጋጀው ተልባውን። ራሴ አምሼ ወቅጬ ቤት ውስጥ ፈጭቼ ማለት ነው የማዘጋጀው። ቤት ውስጥ የተዘጋጀ ነገር በጣም ቆንጆ ነው። ሁልጊዜ ውጭ ላይም ይሸጣል። እኔ ግን ያው የራሴም እጅ ያለበት ነገር ደስ ይለኛል። ራሴ እንደዚህ የሚሰሩ ነገሮች በእጅ ራሴ ሰርቼ ማቅረብ በጣም ስለምወድ ነው። እና በዚህ መልኩ እጅ ሳያርፍ ቆንጆ አድርጌ እንደዚህ አምሰዋለሁ። እሳቱ መቀነስ አለበት እንዳያርብን። ከዛም በዚህ መልኩ እንደዚህ ከማሰልኩት በኋላ ያው መብሰል ሲጀምር በእጄ ቶሎ ቶሎ እንደዚህ እንትን ብሏል፣ ወዘውዘዋለሁ። ከዛም አሁን ይበቀዋል። ወደ ዳር አድርጌ እሳቴን አጠፋለሁ። ከዛም ሲቀዘቅዝ እንደዚህ ትንሽ መፍጫ ላይ ከትቼ እፈጨዋለሁ። ትኩስ ከሆነ እንዳያበላሽባችሁ ማሽኑን፣ ያው ሲቀዘቅዝ ነው። አሁን እንደዚህ ቆንጆ አድርጌ እፈጨዋለሁ። አሁን ይበቃዋል። ቆንጆ ሆኖ ተፈጭቷል። ይሄው እንደዚህ ቆንጆ ሆኖ ደቋል። አሁን ይህንን ወደ ሳህኔ ላይ እገለብጠዋለሁ። ቆንጆ ሆኖ ነው የደቀቀው። እንደውም ማሽኑ ቆንጆ ነው የሚያደቅ ነው። ከዛም እዚህ ጋር ያዘጋጀኋቸው ግብአቶች አሉ። ተልባው አለ፣ ዘይት፣ የወይራ ዘይት፣ ጨው፣ እንጀራ፣ ውሃ እና ቀይ ሽንኩርት አሉኝ። እሱን አንድ ላይ አድርጌ ያው እበጠብጣለሁ። በመጀመሪያ ውሃዬን ነው የማደርገው። ውሃውን አደርግና ከዛም ተልባውን እጨምራለሁ። ያው በልካችሁ ያው በመጠናችሁ ነው የምታደርጉት። እኔ አሁን በጣም ብዙ ስለማያስፈልገኝ ትንሽ ነው የምፈተፍተው። ሻይ ማንኪያ ሶስት ከግማሽ አደርገዋለሁ። ለመጀመሪያ ተልባውን የሚያንሰኝ መስሎ ከታየኝ በኋላ ላይ እጨምርበታለሁ። ከዛም የወይራ ዘይት አለኝ፣ የወይራ ዘይት አደርጋለሁ። በላዩ ላይ ጨው። በጣም ቀላል ነው፣ ብዙም ያው የሚያስቸግር ስራ አይደለም። ሽንኩርት ያለኝ የተከተፈ ሽንኩርት እከታለሁ። ከዛም እዚህ ጋር ቃሪያ ያለኝ፣ ሁለት አይነት ቃሪያ፣ አረንጓዴው ብቻ በአንዱ ብቻ መሆን ይችላል። እኔ ግን ቤት ውስጥ ስለነበረኝ ለዛ ነው የተጠቀምኩት። በአረንጓዴውን ብቻ መጠቀም እንችላለን። ከዛም ይሄንን በደንብ አድርጌ አዋህደዋለሁ በማንኪያ። ከዛም በእንቁላል መምቻ ደግሞ መተዋለሁ ድጋሜ፣ ትንሽ እንትን እንዲልኝ ወፈር እንዲል። ያው ተልባ ሲመታ ታውቃላችሁ፣ ያው የመወፈር እንትን አለው። እንደዚህ አድርጌ በደንብ አድርጌ ከለወስኩት በኋላ አሁን የሚቀረኝ ያው እንጀራውን መጨመር ነው። ቆንጆ ሆኖ ተዋህዷል። አሁን ይበቃዋል። እንጀራዬን እጨምራለሁ። ያው መጠኑን አንዳንዴ ላናቀው ስለምንችል ያው ሲበዛ ከበዛብን ቀንሰን ማስቀረት እንችላለን፣ ያው እንጀራውን ማለት ነው። እኔ አሁን ግን ያው በልኩ ነው ብዬ ነው የሰራሁት። በዚህ መልኩ ነው የምሰራው። እናንተም ያው ከጠቀማችሁ ብዬ ነው ይዤላችሁ የቀረብኩት። ተልባ ፍትፍት ደስ ይላል። አብዛኛውን በጾም ጊዜ ያው ይበላል እና እኔ የምሰራው በዚህ መልኩ ነው።
እንዲህ ከጨመቁ በኋላ አየዋለሁኝ መረቁ በቂ እንጀራ ያስፈልጋል አያስፈልገውም የሚለው ማለት ነው። ጥሩ ስለሆነ ያው ጨምርበታለሁ። እና ይሄንን ይመስላል ቆንጆ ሆኖ በቂ እንጀራ ሆኗል። እዚህ መልኩ እንደዚህ ካዘጋጀሁት በኋላ ትንሽ አወራስ ይላል። ከዛም ሳህኔ ላይ አቀርበው ደግሞ ለእናንተ ምን እንደሚመስል አሳያችኋለሁ። እስከ መጨረሻ ተከታተሉ። ተመልካቾቼ ይሄው በዚህ መልኩ አቀርበዋለሁ። አሁን ቀምሼ ጣዕሙን ለእናንተ አሳውቃለሁ። በጣም ቆንጆ ሆኖ ነው የተሰራው። ይሄንን ይመስላል። እና በጣም ነው የወደድኩት። ላይን ራሱ ሲታይ ደስ ይላል። ያው ያሚ ያሚ ብሉኝ ብሉኝ ድገሙኝ ድገሙኝ ነው የሚለው። ተልባ ያው ታውቃላችሁ በጣም ብዙ ጥቅም አለው። ጥሩ ጥሩ ነገር አለው በውስጡ። ይሄንን ይመስላል። እናንተም እንደዚህ ሰርታችሁ ሞክሩት። ተወዱታላችሁ ብዬ ተስፋ አደርጋለሁ። ያው ለእናንተ ይጣቀማል ብዬ ነው ይዤ ቀረብኩት። ያው ስለምታበረታቱኝ ስለተከታተላችሁኝ እጅግ በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ እንግዲህ ይሄንን ቪዲዮ ከወደዳችሁት ላይክ ሼር እያደረጋችሁ ቤተሰብ ያልሆናችሁም ቤተሰብ ሆኑ። ሰላም ቆዩልኝ። ቻው።